ጤና ይስጥልን እንደምንውላችኋል የተወደዳችሁ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ቅዳሜ ታህሳስ 22 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ትጥቅ የሚፈቱ ዜጎች ወደ መደበኛ ህይወት መመለስ ላይ የሚሰራ የታድሶ ኮሚሽን መቋቋሙን ጨምሮ የሳቱን አዳዲስ ጉዳዮች በዜና ላፍታው ተካተዋል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ ማጫጫር መረጃዎችን እናስቀድም። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረገው ስብሰባ ኢትዮጵያ የሰብአዊ መብት ጥሰቶችን በተመለከተ ያቀረበችውን የውሳኔ ሐሳብ ሳይቀበል ቀረ። የተባበሩት መንግስታት ድርጅት ትናንት ማምሻውን ባደረገው ስብሰባ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ለኢትዮጵያ ላቋቋመው የሰብአዊ መብት ጥሰቶች መርማሪ ኮሚሽን በጀት እንዳይመድብ ኢትዮጵያ ያቀረበችውን የውሳኔ ሐሳብ ሳይቀበል ቀርቷል። ጠቅላላ ጉባኤው የተባበሩት መንግስታት ድርጅት በቀጣይ በጀት ዓመት ለሚያከናውናቸው የሰብአዊ መብት ጥሰቶች ምርመራዎችና ተዛማጅ ስራዎች ከ3 ቢሊዮን ዶላር በላይ በጀት አጽድቋል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው የሰብአዊ መብት ጥሰቶች መርማሪ ኮሚሽን በዚህ በጀት ውስጥ ተካቷል። ኢትዮጵያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመርማሪ ኮሚሽኑ በጀት እንዳይመድብ ከቀናት በፊት ረቂቅ የውሳኔ ሐሳብ ማቅረቡ የሚታወስ ነው። ከታሪፍ በላይ ሲያስከፍሉ በተገኙ ከ6000 በላይ ተሽከርካሪዎች ላይ እርምጃ ተወሰደ። ከታሪፍ በላይ ሲያስከፍሉ የተገኙ ከ6000 በላይ የህዝብ ትራንስፖርት ተሽከርካሪዎች እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ገልጿል። የነዳጅ ድጎማ ተጠቃሚ የሆኑ ነገር ግን ከታሪፍ በላይ የሚያስከፍሉ አሽከርካሪዎች ላይ በተደረገ ክትትል በአንድ ወር ውስጥ ከ6000 በላይ ተሽከርካሪዎች ላይ እርምጃ መወሰዱ ተገልጿል። የአዲስ አበባ ትራንስፖርት ቢሮ ምክትል ኃላፊ አቶ ዳዊት ዘለቀ ለኢትዮጵያ ፕሬስ ድርጅት እንደገለጹት ተቋማቸው በዋና ዋና የስምሪት ቦታዎች የቁጥጥርና የክትትል ባለሙያዎችን በማሰማራት የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ህዝቡን በአግባቡ እንዲያገለግሉ ቁጥጥር እየተደረገ መሆኑ ተገልጿል። የታለመለት የነዳጅ ድጎማ ተጠቃሚ የህዝብ ትራንስፖርት አሽከርካሪዎች የወጣውን ታሪፍ ተገልጋዩ በሚያየው ቦታ ለጥፈው ስርዓትና ህግን አክብረው እንዲሰሩ የአዲስ አበባ ትራንስፖርት ቢሮ አሳስቧል። ከ166 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በቁጥጥር ስር መዋላቸው ተገለጸ። የጉምሩክ ኮሚሽን ከታህሳስ 14 እስከ 20 ቀን 2015 ባደረገው ክትትል 95.5 ሚሊዮን የገቢ ኮንትሮባንድ እቃዎችና 7.6 ሚሊዮን ብር በላይ የወጪ በድምሩ ከ166 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽህፈት ቤቶች መያዙን አስታውቋል። በቁጥጥር ስራ ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገራት ገንዘብ እንደሚገኙባቸውም ተገልጿል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስና በክልል ፖሊስ አባላት በህብረተሰቡ ጥቆማ፣ የጋራ ጥረት፣ በፍተሻ፣ በብርበራ፣ በጥቆማ የተያዙ ሲሆኑ የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 19 ግለሰቦችና 13 ተሽከርካሪዎች በቁጥጥር ስር ውለዋል። የጉምሩክ ኮሚሽኑ በዚህ ህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ህዝቡ ምስጋናውን አድርሷል። ከሰሞኑ የሚስተዋለው ቅዝቃዜ እስከ ጥር ወር መጨረሻ ሊቀጥል እንደሚችል ተገለጸ። አዲስ አበባን ጨምሮ በአንዳንድ የሀገሪቱ አካባቢዎች ሰሞኑን የሚስተዋለው ቅዝቃዜ እስከ ጥር ወር መጨረሻ ሊቀጥል እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ የምርመራ ክፍል ዴስክ ኃላፊ ሙሉ ዓለም አበራ ሰሞኑን በተለያዩ የሀገሪቱ ክፍሎች ከመደበኛ ለየት ያለ ቅዝቃዜ እየተስተዋለ መሆኑን ገልጸዋል። ቅዝቃዜው አዲስ አበባን ጨምሮ ከባህር ጠለል በላይ ከ2.5 ኪሎ ሜትር በላይ ከፍታ ያላቸው ስፍራዎች ላይ
የሚስተዋል መሆኑንም ጠቅሰው እነዚህ ስፍራዎች የሌሊትና ማለዳ እንዲሁም የምሽት ቅዝቃዜ ተስተውሎባቸዋል ሲሉ ተናግረዋል። አሁን ላይ በአዲስ አበባና ዙሪያዋ በደብረ ብርሃን ባህሮሚያ በደቡብ ከፍተኛ ስፍራዎች እንዲሁም በመካከለኛ ሰሜን ምስራቅ የሚገኙ ከፍተኛ ስፍራዎች ላይ ቅዝቃዜው በርትቷል ያሉት ኃላፊው ለቅዝቃዜ ዋነኛ መነሻ ከምስራቅ አውሮፓ ተነስተው የአረቡ መሬት አቋርጦ ወደ ኢትዮጵያ የሚገባው ቅዝቃዜና ደረቅ አየር ነው ብለዋል። ይህም ቅዝቃዜ ለቀጣይ አንድ ወራት በመካከለኛው በምስራቅና በደቡብ የሀገሪቱ ክፍል ስፍራዎች ላይ እንደሚቀጥልና የመጠናከረ ባህሪ ሊኖረው እንደሚችልም የአየር ትንበያ ጠቅሰው ኃላፊው አስረድተዋል። አባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን አሁን ደግሞ በዝርዝር ወደ ምንመለከተው ርዕሰ ጉዳይ እናልፋለን። ትጥቅ የሚፈቱ ዜጎች ወደ መደበኛ ህይወታቸው መመለስ ላይ የሚሰሩ የታድሶ ኮሚሽን ተቋቋመ። የኮሚሽኑ የተቋቋመው የፌደራል መንግስትና ህወሓት መካከል የተደረሰውን የሰላም ስምምነት መሰረት መሆኑ ተገልጿል። ኮሚሽኑ ዜጎች ትጥቅ ከፈቱ በኋላ በዘላቂነት ተቋቁመው ወደ ማህበረሰቡ እንዲቀላቀሉ በማድረግ መደበኛና ሰላማዊ ህይወታቸውን መምራት እንዲችሉ የሚያስችል መሆኑ ተነግሯል። ያስበለጠ ተጨማሪውን ይዟል። መቀሌን ጨምሮ በአብዛኞቹ የትግራይ አካባቢዎች ወደ ቀድሞ ሁኔታቸው የተመለሱ ይገኛሉ። በተለይም በመቀሌ በዚህ ሳምንት ብቻ ለ18 ወራት ተቋርጦ የቆዩ የአውሮፕላን ትራንስፖርት የስልክና ኢንተርኔት አገልግሎት ማግኘቷን ተከትሎ በነዋሪዎች ዘንድ ትልቅ ተስፋና ደስታ ፈጥሯል። የከተማዋ ነዋሪዎች የሰላም ስምምነቱ ሙሉ በሙሉ እንዲተገበርና እንዲዘርቅ እየጠየቁ ይገኛሉ። በቀጣይም አሁንም ያልተጀመረው የባንክ አገልግሎት ይከፈታል ብለው በተስፋ ይጠብቃሉ። ለወራት ጸጥታ ሰፍኖባቸው የቆየ መቀሌ ከተማ ጎዳናዎች ሰሞኑን ወደ ቀድሞ ሁኔታ እየተመለሱ ይመስላሉ። የከተማው ማዕከል ክፍል የተለያዩ ሸቀጦች የሚገዙና በሚሸጡ ነዋሪዎች በታክሲዎችና ተሽከርካሪዎች ተጨናንቀዋል። እንቅስቃሴውም ጨምረዋል። በተመሳሳይ በሌሎች የትግራይ አካባቢዎችም ማለትም በትግራይ ማዕከላዊ ዞን እንዲሁም ሰሜን ምዕራብና ምስራቃዊ ዞኖች የነበሩ የኤርትራ ጦር ከአካባቢው ለቀው መውጣታቸውን ተከትሎ ሙሉ በሙሉ መደበኛ እንቅስቃሴዎች እየተደረጉ እንደሚገኙ ይነገራል። በመንግስት በኩልም ትግራይ መደበኛ እንቅስቃሴ እንድትጀምር የተለያዩ ተግባራት እየተከናወነ እንደሆነ ይገለጻል። በሰላም ስምምነቱ መሰረት በጦርነት ተሳታፊ የነበሩ ዜጎች ትጥቅ ፈተው ወደ መደበኛ ህይወት መመለስ ላይ የሚሰራ ብሔራዊ ታድሶ ኮሚሽን መቋቋሙን የሰላም ሚኒስቴርና የሰሜን ኢትዮጵያ ሰብአዊ ድጋፍና መልሶ ማቋቋም ማስተባበሪያ ኃላፊ ብናልፍ አንዷለም ገልጸዋል። በኢትዮጵያ መንግስትና በህወሓት መካከል በፕሪቶሪያ እና ናይሮቢ ከተሞች የሰላም ስምምነት ከተደረሰባቸው ጉዳዮች መካከል የሰብአዊ ድጋፍ ያለገደብ ማቅረብን፣ መሰረታዊ አገልግሎት ማስጀመር፣ ትጥቅ መፍታትና መሰረተ ልማት ጥገና የሚሉት ተጠቃሾች ናቸው። የሰብአዊ ድጋፍ መሰረተ ልማት ግንባታ፣ የቴሌኮሙኒኬሽን፣ መብራት፣ ትራንስፖርትና ሌሎች መሰረታዊ የህዝብ አገልግሎቶች ዳግም ስራ መጀመራቸውን፣ የመሰረታዊ የፍጆታ እቃዎችና የሸቀጣሸቀጦች ወደ ትግራይ ክልል መግባታቸውንም አክለዋል። በመንግስት በኩል ቀጣይ ቀሪ ስራዎችን ለማከናወን ዝግጁ ነንም ብለዋል። የሰላም ሚኒስቴርና የሰሜን ኢትዮጵያ የሰብአዊ ድጋፍ መልሶ ማቋቋም ማስተባበሪያ ኃላፊ ብናልፍ አንዷለም መንግስት በስምምነቱ የገባውን ቃል እየተገበረ ነው ብለዋል። በመሆኑም ትጥቃቸውን የሚፈቱ ዜጎች ወደ ማህበረሰቡ ተቀላቅለው መደበኛ ህይወታቸውን መምራት የሚያስችል ብሔራዊ ታድሶ ኮሚሽን ተቋቁሟል ነው ያሉት። ኮሚሽኑ ዜጎች ትጥቅ ከፈቱ በኋላ በዘላቂነት ተቋቁመው መደበኛና ሰላማዊ ህይወታቸውን መምራት የሚችሉበትን እድል የሚፈጥር መሆኑ ተጠቁሟል። ኮሚሽኑ በትግራይ ክልል ትጥቅ የሚፈቱ የቀድሞ ታጣቂዎች ወደ መደበኛ ህይወት የሚመለሱበትን ሂደት በበላይነት እንደሚያስተባብርም ተመላክቷል። የብሔራዊ ታድሶ ኮሚሽን የተቋቋመው በሚኒስቴሮች ምክር ቤት ውሳኔ መሰረት ሲሆን የኮሚሽኑ አወቃቀር ምን እንደሚመስል ኮሚሽኑ አላብራራም። ከቀናት በፊትም በተመሳሳይ በአፍሪካ ህብረት የሚመራ የሰላም ስምምነቱን አፈጻጸም የሚቆጣጠር የሚያረጋግጥና የሚያስከብር የተልእኮ ቡድን በመቀሌ ይፋ መደረጉ ይታወሳል። የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን። ድሮ የምታውቀው ያገጽህ ፊቴ ላይ የለም። አሁን ያለኝ መልክ በምድር በወንጀል የሚፈለግና በሰማይ በኃጢአት የሚከሰስ ፊት ነው። ሊገሉኝ ነው፣ ሊገሉኝ ነው። በቃ ወደፊት ብቻ ነው የሚታይሽ አይደል? አንተ በሽጉጥ ከመሞት ወይስ በፍቅር ከመሞት?
هاجرين لمبراتنا لمادر كنانتي تشالو سووش مدادو أتاك بازوس إتياس بلاي يلقى سبور أجيب بسلام سبور بابا تي في تبكون واشوندي